ኦኬ ተማሪዎች እንደምን አላችሁ? እኔ ደህና ነኝ። አሁንም በሌላ ቪዲዮ መጥቻለሁ። ሰመሪ የሴት ሰመሪ ነው። ሴት ማለት ምን እንደሆነ በደንብ አይተናል። እንዴት ኦፕሬት እንደምናደርግ ምን አይነት ሴቶች እንዳሉ በደንብ አይተናል ከዚህ በፊት ባሉ ቪዲዮዎች። ዛሬ ላይ የምናየው ጠቅለል ያለ ሴትን በተመለከተ ሰመሪ ነው የምናየው። ሶ ሰመሪ የመጀመሪያው ሐሳብ ምንድነው? A set is a collection of well defined objects። እዚህ ጋር well defined የሆኑ ኦብጀክቶች ወይም ማንኛውም ዕቃ ሊሆን ይችላል፣ እንስሳት ሊሆን ይችላል፣ ሰው ሊሆን ይችላል፣ ቁጥር ሊሆን ይችላል። ማንኛውም ነገር well defined የሆነ ቁጥሩ የሚታወቅ አባሎቹ መለየት የሚቻል አይነት አባል ያላቸው ማንኛውም ነገር ስብስብ ሴት እንላለን ማለት ነው። When we say a set is well defined ስንል ምን ማለት ነው? We mean that given an object we are able to determine whether the object is in the set or not። ለምሳሌ አንድ ኦብጀክት ቢሰጥ በዛ ሴት ውስጥ መኖር አለመኖሩን እርግጠኞች ነን ማለት ነው well defined ከሆነ። ነገር ግን well defined ካልሆነ መሆን አለመሆኑ አከራካሪ ወይም እርግጠኛ ማንሆን አይነት ይሆናል ማለት ነው። ኦኬ ሶ ስለዚህ ሴት ምን መሆን አለበት? well defined መሆን አለበት። ኤሌመንቶቹ ወይም ኦብጀክቲቮች በዛ ውስጥ በሴት ወይም በኮሌክሽን ኦፍ ኦብጀክት ውስጥ ያሉ ኤሌመንቶች ወይም መንበሮች በደንብ የሚታወቁ ለመለየት የማያስቸግሩ መሆን አለባቸው ማለት ነው። ኦኬ ለምሳሌ ይሄንን ሐሳብ የመጀመሪያ ቪዲዮ ላይ በደንብ አብራርተናል። ለማስታወስ ያህል ለምሳሌ በአንድ ክፍል ውስጥ ያሉ ተማሪዎች ስብስብ ብንል ለምሳሌ እናንተ በምትማሩበት ክፍል ውስጥ 40 ተማሪ ሊኖር ይችላል፣ 50 ተማሪ ሊሆን ይችላል። ስንት እንደሆነ ይታወቃል፣ እነማን እንደሆኑ በእርግጥ በደንብ ማወቅ ይቻላል። ስለዚህ well defined ነው። ነገር ግን ለምሳሌ በክፍል ውስጥ በእናንተ በምትማሩበት ክፍል ውስጥ ያሉ ቆንጆ ሴቶች ቢባል አሁን ቆንጅና ምንን ያሟላል? ምን ያሟሉት ናቸው ቆንጆ የሚባሉት የማይባሉት የሚለው ነገር አከራካሪ ነው። so well defined አይደለም። ኦኬ so ሁለተኛው ሐሳብ set can be described in the following ways። ይሄኛው ደግሞ ሴትም በተለያየ መንገድ መግለጽ እንችላለን። የመጀመሪያው verbal method ነው ወይም ስቴትመንት በአረፍተ ነገር መልኩ በእንግሊዝኛ ሊሆን ይችላል፣ በአማርኛ በማንኛውም ቋንቋ ለምሳሌ የክፍል ተማሪዎቹ ስብስብ ስል በሆነ ሰንተንስ እየገለጽኩ ነው ማለት ነው። ሁለተኛው ደግሞ ኮምፕሊት ሊስቲንግ ነው። ኮምፕሊት ሊስቲንግ ወይም ሮስተሪንግ ሜተድ ማለት ሴት ውስጥ ያሉትን በሙሉ በመዘርዘር ለምሳሌ ሴት ኤ ከ1 እስከ 5 ቢሆን እያንዳንዳቸውን ሊስት በማድረግ በመዘርዘር 1 2 3 4 then 5 ብለን ሁሉንም መግለጽ ስንችል ምን ይሆናል? ኮምፕሊት ሊስቲንግ ማለት ሙሉ የተዘረዘረ ማለት ነው። ሌላኛው ደግሞ ፓርሻል ሊስቲንግ ነው። ሙሉ መዘርዘር በማንችልበት ኬዝ ውስጥ ወይም አባሎቹ በጣም የሚበዙበት በተለይ ኢንፊኒቲ ከሆነ ቁጥሩ ብዙ ከሆነ ምን እናደርጋለን? የተወሰኑትን እንዘረዝርና የተወሰኑትን በነጠብጣብ እንተዋለን ማለት ነው። ኦኬ ሌላኛው ሴት ቢልደር ሜተድ ነው። ሴት ቢልደር ብዙ ጊዜ ኤክስ ወይም ዋይ እንደዚህ አይነት ቫሪያብሎችን እንጠቀማለን። The set builder method is described by a property that is member must satisfy። ምን ያሟላል የሚለውን ነገር በመጻፍ በሴት ቢልደር ሜተድ መጥቀስ እንችላለን ማለት ነው። ሶስተኛው ሐሳብ a set which does not contain any element is called an empty set። ባዶ ሴት ወይም void set ወይም null ዜሮ የሆነ ሴት ምንም አይነት አባል የሌለ ሴት empty set ወይም void set ወይም null set በማለት እንገልጻለን።
ያንንም ደግሞ በእነዚህ አይነት ምልክቶች መግለጽ እንችላለን። እነዚህ ብራኬት ተጠቅመን መሃል ላይ ምንም ነገር ቁጥር ካልጻፍን ባዶ ነው ማለት ነው ኤምፕቲ ሴት። ወይም ዜሮ ላይ እንደዚህ ስላሽ ብናደርግ ኤምፕቲ ሴትን ወይም ባዶ ሴትን ለማመልከት እንጠቀማለን ማለት ነው። አራተኛው ሐሳብ ቱ ሴትስ ኤ እና ቢ ቢኖሩ ሴት ቱ ቢ ኢኳል እኩል ናቸው የምንለው if and only if they have exactly the same or identical elements the same ማለት ነው ተመሳሳይ የሆኑ ኤሌመንቶች ሲኖሯቸው። ለምሳሌ ኤ 1 እና 2 ቢዝ ቢም 1 እና 2 ብቻ ከያዘ ነው ምን የሚሆነው ሁለቱም ሴቶች እኩል ናቸው ወይም ኢኳል ናቸው የምንለው። ማቴማቲካሊ ኤ ኢኳልስ ቱ ቢ ብለን እንደዚህ መጥቀስ እንችላለን። ሌላኛው አምስተኛው ሐሳብ ሴት ኤ is said to be subset of set B። አንዱ ሴት ኤ ለምሳሌ ለቢ ሳብሴት ነው ካልን if every element of A is also an element of B ማለት ነው። ኤ ውስጥ ያሉት በሙሉ ቢ ውስጥ አሉ ማለት ነው። የቢ አባል ናቸው። በዛን ጊዜ A is subset of B ብለን ማቴማቲካሊ በእንደዚህ አይነት መንገድ ዲስክራይብ ማድረግ እንችላለን። any set is subset to itself። አንድ ሴት ለራሱ ምንድነው ሳብሴት ነው በዛ ውስጥ የሚገኝ ምክንያቱም ተመሳሳይ ከሆኑ ሴቶቹ አንዱ በአንዱ ውስጥ አለ ማለት ነው። empty set is subset of every set። ባዶ ሴት በውስጥ ታዋቂነት የሁሉም ሴት አባል ነው ማለት ነው። okay if set A is finite with number n elements then the number of subsets of the set is to the power of n። ለምሳሌ አንድ ሴት A የሚባል ምን ቢኖረው number of elements ቢኖረው ለምሳሌ n ማለት ቁጥር ነው የሚያሳየው it may be 1 2 10 ሌላም ሊሆን ይችላል። so ምን ያህል ሳብሴት እንዳለው ለማወቅ to the power of n በማለት ቁጥሩን ማወቅ እንችላለን ማለት። if A is subset of B and A is different from 0 B A ለB subset ነው ማለት A ውስጥ ያለ በሙሉ B ውስጥ አለ። A different from 0 ማለት A ውስጥ ያለ በሙሉ B ውስጥ ካለና B እና A የማይመሳሰሉ ከሆነ B ውስጥ የተወሰኑ ኤሌመንቶች አሉ ምን ውስጥ የማይገኙ A ውስጥ የማይገኙ ስለዚህ እኩል ያልሆነው ነገር ግን A ውስጥ ያለ በሙሉ B ውስጥ አለ ስለዚህ B ሰፋ ይላል A ጠበብ ይላል። so በዚህ ኬዝ ምን እንላለን A is proper subset of B እንላለን ማለት ነው። ያ ማለት A ውስጥ ያለ በሙሉ B ውስጥ አለ B ውስጥ ካሉት ውስጥ A ውስጥ የሌሉት አሉ እንደማለት ነው ትርጓሜ። for any set A is not proper subset to itself። አንድ ሴት A የሚባል ለራሱ ፕሮፐር ሳብሴት መሆን አይችልም ምክንያቱም A ውስጥ ኖሮ B ውስጥ A ውስጥ ኖሮ A ውስጥ ያሉ በሙሉ B ውስጥ A ውስጥ አሉ አሁን መልሰው ነገር ግን ሁለተኛው A ውስጥ ኖሮ የመጀመሪያው A ውስጥ የማይኖሩ ስለሌሉ ፕሮፐር ሳብሴት መሆን አይችልም። ሳብሴት ግን መሆን ይችላል ማለት ነው። if set A is finite with n number the number of proper subset ለምሳሌ A n number of ኤሌመንቶች ቢኖሩት so ለA proper subset ሊሆኑ የሚችሉት to the power of n minus 1 በማለት ማወቅ እንችላለን። ከቀደሙ ፎርሙላ አንድ እንቀንሳለን ምክንያቱም አንድ ቁጥር አንድ ሴት ለራሱ ፕሮፐር ሳብሴት መሆን ስለማይችል ያንን ማይነስ እናደርጋለን አንድ እንቀንሳለን ማለት ነው። empty set is proper subset of any set። empty set ለማንኛውም ሴት ፕሮፐር ሳብሴት ነው ወይም ሳብሴት ነው ሁለቱንም መሆን ይችላል ማለት ነው። okay ሰባተኛ universal set usually denoted by U is a set which has elements of all the related sets። ምን ማለት ነው? ዩኒቨርሳል ሴት ማለት ከሱ ጋር የተገናኙ ማንኛውም አይነት ሴቶችን አባሎቻቸውን በሙሉ አቅፎ የያዘ ማለት ነው። without any repetition። እዚህ ጋር A ውስጥም B ውስጥም ያሉትን ደጋግመን ለምሳሌ 3 A ውስጥም B ውስጥም ካለች 3 ብለን አንጽፍ አንዱን 3 ብቻ እንጽፋለን ማለት ነው።
The union of two sets A and B, which is denoted by A union B, is the set of all elements that either in set A or in set B. A ውስጥ ያሉትን ወይም B ውስጥ ያሉትንም በሙሉ ያካተተ ይሆናል ማለት ነው። ዩኒየን የሁለቱ ሴቶች ዩኒየን። We write this mathematically A union B X such that X is an element of A or X is an element of B. A ውስጥም B ውስጥም A ውስጥ ያሉትን ሲደመር B ውስጥ ያሉትን ማለት ነው። The intersection of two sets A and B, which is denoted by A intersect B, is the set of all elements that are in set A and in set B. Intersection ከሆነ ግን A ውስጥም B ውስጥም ያሉትን እንለያለን ማለት ነው። የጋራ የሆኑትን እንለያለን then intersection ይሆናል ማለት ነው። ለምሳሌ እዚህ ጋር በማትማቲክስ A intersection B is X such that X is an element of A and X is an element of B. A ውስጥ መኖር ብቻ እንድንወስደው አያደርግም። B ውስጥ መኖር ብቻ እንድንወስደው አያደርግም። ኢንተርሴክሽን የምንለው A ውስጥም B ውስጥም ሁለቱም ጋር ያሉትን ስለሆነ። ኦኬ አስረኛ the difference between two sets በA እና በB መካከል ያሉትን ሴቶችን ለማወቅ A ውስጥ ኖሮ B ውስጥ የሌሉትን እንለያለን ማለት ነው። ማቴማቲካሊ A minus B ማለት A slash B ማለት ነው። ወይም X ውስጥ ኖሮ X A ውስጥ ኖሮ ነገር ግን B ውስጥ የሌሉትን ለመለየት ወይም ለመግለጽ የምንጠቀመው ሲምቦል ነው። አንደኛ let A be subset of a universal set U the absolute complement ወይም simply complement of set A which is denoted by A prime is defined as the set of all elements of U that are not in A. We write it mathematically A complement ወይም A apostrophe which is equal to X such that X is an element of U and X is not an element of A. ከA ውጭ የሆኑትን ያካትታል ማለት ነው። ምን A complement። ኦኬ 12ኛ The Venn diagram is a schematic or pictorial representation of the sets involved in the discussion. Usually sets are represented as interlocking circles, each of which is enclosed in rectangles which represents the universal set. ለምሳሌ ይሄ ዩኒቨርሳል ሴት ቢሆን ሬክታንግል እንጠቀማለን። በዚህ ውስጥ ደግሞ ሌሎች ሴቶች አሉ ምን የሚሆኑ በይ ውስጥ የሚገኙ ማለት ነው። በይ ውስጥ የማይገኙ ለምሳሌ ሁለት ቢሆኑ እንደዚህ እንስላቸዋለን ማለት ነው። ሶ በእንደዚህ አይነት መልክ የምንስለው ማንን ነው? ቬን ዲያግራም ነው ማለት ነው። 13ኛ the two sets A and B the symmetric difference between these two sets is denoted by A delta B and is defined as A delta B is equal to A slash B A minus B union B minus A. A ውስጥ ኖሮ B ውስጥ የሌሉት ሲደመር B ውስጥ ኖሮ A ውስጥ የሌሉትን ያካትታል ማለት ነው። ኦኬ 14ኛ for any two finite set A and B number of A union B is equal to number of A plus number of B minus number of A intersection B ማለት ነው። ምንድነው number of union የምንለው A እና B ቢኖርን A ውስጥም B ውስጥም ያሉትን ሰብስቦ የያዘ ማለት ነው። ሶ ስንሰበስብ የጋራ የሆኑትን ደጋግመን ስለማንጽፋቸው እዚህ ጋር number of A intersection B ማይነስ እናደርጋለን ማለት እንቀንሳለን። ሶ በዚህ መልኩ ሴትን በደንብ መለየት እንችላለን። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ፣ ኮሜንት፣ ሰብስክራይብ አድርጉ። ለጓደኞቻችሁ ሼር ማድረጋችሁን እንዳትዘነጉ። በድጋሚ አመሰግናለሁ። በቀጣይ ደግሞ ሪቪው ኤክሰርሳይዝ አለ።
እነዚህን ደግሞ አብረን የምናየው ይሆናል። ሪቪው ኤክሰርሳይዝ እናንተም ራሳችሁ ስሩ። ሁሉንም እዚህ ላይ መስራት ምናልባት ለእናንተም ጥሩ ላይሆን ስለሚችል የተወሰኑትን እየዘለልን ከመሃል ያሉትን እንሰራቸዋለን። እስከዛው ግን በሰላም ቆዩልኝ።